ክቡራን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ የአዲስ አበባ ሀገረ ስብከት ኃላፊዎች፣ በዚህ ቀን በዚህ ቦታ የተገኛችሁ ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? 13 ዓመተ ምሕረትን ወደ 2014 ዓመተ ምሕረት የመሸጋገሪያው ወቅት ላይ ነውና ያለነው። እንዴት እንሻገር በሚል መሪ ቃል ማህበረ ቅዱሳን ይህን መርሃ ግብር አዘጋጅቷል። ሁላችንም ኢትዮጵያውያን የየትኛውም እምነት ተከታዮች፣ የየትኛውም ፖለቲካ ፓርቲ አባላትና ደጋፊዎች፣ የየትኛውም ብሔር ተወላጆች 2013 ዓመተ ምሕረት የከረምንበትን አጠቃላይ ሁኔታ አይተን ገምግመን ወደ 2014 ዓመተ ምሕረት በምን መልኩ ምኑን ትተን ምኑን ይዘን መሻገር እንዳለብን ለመነጋገር ለመወያየት የተለያዩ እንግዶችን ከተለያየ ቦታ ከተለያየ ሁኔታ ጋብዘን በዚህ ቀን በዚህ ሰዓት ተገኝተናል። ስለመጣችሁ መርሃ ግብራችን ላይ ስለተገኛችሁ እያመሰገን የማህበረ ሰላም መዘምራን መዝሙር ለዕለቱ ያሰቡትን መዝሙር ያቀርቡልናል። ወደ መዘምራኑ እንሄዳለን። የፍቅር ረሃ የመንፈስ ዝርገቱ
ከናይ ተመሰገነ ይሁን መዝሙሩን ላቀረቡልን ለማህበረ ሰላም መዘምራን እግዚአብሔር አምላክ ዝማሬ መላእክት ያሰማልን። በመቀጠል ይህ መራ ግብር በዚህ መልኩ በዚህ ሁኔታ በትንሽ ሰው የተዘጋጀው ናሴ 30 ቀን በአሃዱ ቴሌቪዥንና በማህበረ ቅዱሳን ቴሌቪዥን ስለሚተላለፍ ነው። የቀረጻው ቀን ነው ዛሬ የሚሆነው ማለት ነው። በዚህ ጉባኤ ብዙ የመንግስት ባለስልጣናት እና የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ሐላፊዎች ተገኝተዋል። ሁሉንም ስማቸውን መጥራት ብዙ ስለሆኑ ጥቂቶቹን ብቻ እጠራለሁ። ብፁዕ አቡነ ናትናኤል የምስራቅ ወለጋ የሆሮ ጉሮ ወለጋ እና የምዕራብ ሸዋ አይጉረ ስብከት ሊቀ ጳጳስ በመካከላችን ተገኝተዋል። ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ እዚህ ጉባኤ ተገኝተውልናል። ክቡርት ወይዘሮ ወርቅነሽ ብሩ በዳሳ የሰላም ሚኒስትር ዴታ እዚህ ጉባኤ ተገኝተዋል። ክቡር ዶክተር አረጋዊ በርሄ የህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ጽፈት ዳይሬክተር በዚህ ጉባኤ ተገኝተዋል። በዚህ ጉባኤ የምናነሳቸው ጉዳዮች አሉ። አንደኛው ቀደም እንዳልኩት እንዴት እንሻገር በሚል መሪ ቃል ንግግር የሚያደርጉ እንግዶች ተጋብዘዋል። ከዚህ አመት ወደዚያኛው ወደሚቀጥለው አመት እንዴት መሻገር እንዳለብን ንግግራቸውን ሐሳባቸውን ያካፍሉናል። ከዛ በተጨማሪ ውዳሴ አባይ የአባይን ግድብ በተመለከተ ደግሞ ውዳሴ አባይ የተሰኛ እንደ መራህ ግብር ይኖረናል። አሁን የምናየደው የዚህ ጉባኤ ከመዝሙር ቀጥሎ የሚቀርበው ጉባኤውን የተመለከተው ትምህርት ነው የሚሆነው። ትምህርቱን የሚሰጡን ብፁዕ አቡነ ናትናኤል ይሆናሉ። ብፁዕ አቡነ ናትናኤል የዕለቱን ትምህርት እንዲሰጡን እንጋብዛለን።